የኢትዮጵያ አየር መንገድ ለመንገደኞቹና የሰራተኞቹን ጤና ለመጠበቅ ይበጀኛል ያለውን ስምምነት መፈራረሙን አስታውቋል አየር መንገዱ በቴክኖሎጂ የታገዘ ረ የተባለና ና የለማንም አጋዥ በራሱ የአውሮፕላን የጽዳት አገልግሎት የሚሰጥ ሮቦትን ከሚያመርተው ኤሮሃይጅን ከተሰኘው ድርጅት ጋር ነው በበይነመረብ አማካኝነት የስምምነት ፊርማ የተፈራረመው ከካናዳ መካከለኛው ምስራቅ በመቀጠል ከአፍሪካ የመጀመሪያ ሆኖ ይህንን ስምምነት መፈራረሙን የገለጸው የኢትዮጵያ አየር መንገድ ስምምነቱ ለደንበኞቹ ለሰራተኞቹ ና ለቀሪው አለም ጭምር ከጤና ጋር በተገናኘ በተለይም ስጋት ሆነው የቀጥለውን የኮሮና ቫይረስ ወረርሽኝ ከመከላከል አንጻር በእጅጉ የሚረዳ መሆኑንም አመልክቷል ከዚህ ውጭ በራሱ የአውሮፕላን ጽዳት አገልግሎት ከሚሰጥ ሬ ከተባለው ሮቦት ባለፈም ከኬሚካል ነጻ የሆነና እንደ ምግብ ውሃ መሰል አገልግሎቶችንም ንጽህና የሚጠብቅና ከብልሽት የሚከላከል ዩዚፊ ሮቦትም እንዲሁ ለአየር መንገዱ ይቀርባል ተብሏል የአዲስ አበባ ዩኒቨርሲቲ በቻይንኛ ቋንቋ የሁለተኛ ዲግሪ ፕሮግራም ለመስጠት ዝግጅት አጠናቀቅ ያለው ማለቱ ደግሞ በማስከተል የምንነግራችሁ መረጃ ነው በምስራቅ አፍሪካ የመጀመሪያ ነው የተባለለት ቻይንኛን ለሌላ ቋንቋ ተናጋሪዎች በሁለተኛ ዲግሪ የመስጠት መርሃ ግብር በአዲስ አበባ ዩኒቨርሲቲ በሚገኘው የኮንፊሽስ ኢንስቲትዩት አጋዥነት እንደሚሰጥም ተገልጿል በአዲስ አበባ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት መቤት ሙልጌታ አሉት ብሎ ዥንዋ እንደዘገበው መርሃ ግብሩ ተገምግሞ በሴኔት መጽደቁንና በአጭር ጊዜ ውስጥ እንደሚተገበር መግለጻቸውን ይህም የቻይንኛ ቋንቋን በኢትዮጵያ በማስፋፋት የሁለቱን ሀገራት የህዝብ ለህዝብ ግንኙነት እንደሚያጠናክር መናገር ቸውን ዘግበዋል ከዚህ ቀደም በዩኒቨርሲቲው የቻይንኛ ቋንቋ በመጀመሪያ ዲግሪ ደረጃ እንደሚሰጥና የአሁኑ መርሃ ግብርም በዚሁ ዘርፍ የሰለጠኑ ተማሪዎችን በቋንቋው ክህሎት ይበልጥ አቅማቸውን እንዲያጠናክሩና የቻይንኛ ቋንቋ መምህራንን ከሀገር ውስጥ ለማግኘት እንደሚያስችል ጨምረው መናገራቸውም በዘገባው ላይ ተጠቅሷል በኢትዮጵያ 100 ሺህ የሚሆኑ ህጻናት የእይታ ችግር እንዳለባቸውና ከነዚህም 80 በመቶ የሚሆኑት እንዳይከሰቱና መከላከል በሚቻሉ ሁኔታዎች እንደሚያዙ ነው የተነገረው ይህ የተነገረው በአለም ለ21ኛ ጊዜ በኢትዮጵያ ደግሞ ለ ጊዜ የሚከበረውን የዓለም የእይታ ቀንን ምክንያት በማድረግ አይናችንን እንንከባከብ በሚል መሪ ቃል በአለርት ሆስፒታል የእይታ ቀን በተከበረበት ወቅት ነው ከግንዛቤ ጥረትና ከህክምና ተደራሽ አለመሆን ጋር ተያይዘው ከበሽታው መዳን የሚቻልበት መንገድ እያለ ህጻናት ላይ ከፍተኛ ጉዳት እየተከሰተ መሆኑ ም ነው የተገለጸው እይታን የሚጋርዱ በሽታዎችን ለመከላከል የሚያስፈልጉ የህክምና አገልግሎቶች በበቂ ሁኔታ ተደራሽ አለመሆናቸውም ለዚህ ተጠቃሽ ምክንያት እንደሆነም ተነግሯል ህጻናትን ለእይታ ችግር የሚዳረጋቸው በዋነኛይነት የቫይታሚን ኤ ጥረትን ጨምሮ ህጻናት ከተወለዱ በአንድ ወር ጊዜ ውስጥ ሊከሰቱ የሚችሉ ኢንፌክሽኖችና ኩፍኝ መሆኑም ተሰምቷል በዚህም ምክንያት ህጻናት የአይን ላይ ጠባሳ ሊፈጥሩ የሚችሉና በቀላሉ በመታከም ቅድመ ጥንቃቄ በማድረግ እንዲሁም ደግሞ ምልክቶቹ በሚታዩበት ወቅት ህክምና በማግኘት መዳን የሚችሉ መሆናቸውን በአለሙያዎቹ ይናገራሉ ዘገባው የባልደረባችን የሳምራዊት ባዬ ነው በሌላ ጤና ነክ ጉዳይ ደግሞ ሴቶች በየጊዜው የጡት ካንሰር ምርመራ በማድረግ ለአደገኛ የጡት ካንሰር ያላቸውን ተጋላጭነት ሊቀንሱ ይገባል ተብሏል የተባለ ወራ ጥቅምት የጡት ካንሰር ግንዛቤ ማስጨበጫ ወር ተሰኝቶ በአለም አቀፍ ደረጃ እየታሰበ ባለበት ወቅት ሲሆን በሀገራችንም ሜሮን የካንሰር ድጋፍ ፋውንዴሽን የተሰኘው ግብረሰናይ ድርጅት የጡት ካንሰር የግንዛቤ ማስጨበጫ ወርን በማስመልከት ስለ ጡት ካንሰር ግንዛቤ የሚሰጥ መድረክ አዘጋጅቷል በዚሁ ጊዜም በሀገራችን 7 የሚሆኑ እንስቶች በጡት ካንሰር ተጠቅተው ወደ ጤና ተቋም የሚሄዱት የካንሰር ደረጃው ከፍ ካለ በኋላ እንደሆነ ያደመጥን ሲሆን በአውሮፓውያኑ 2020 በተጠና አንድ ጥናት በኢትዮጵያ ከ ሺህ በላይ የካንሰር መምተኞች ሲገኙ ከዚህ ውስጥ ደግሞ 160ዎቹ በጡት ካንሰር የተያዙ ናቸው ተብሏል ታዲያ ይህ ከካንሰር አይነቶች አንዱና አደገኛ ለሆነው የጡት ካንሰር ትኩረት ሊሰጠው እንደሚያስፈልግና በተለይ ደግሞ ሴቶች በየጊዜው ራሳቸውን በመፈተሽና አስፈላጊውን የጡት ካንሰር ምርመራ በማድረግ እንዲሁም ህክምና በማግኘት ራሳቸውን ሊታደጉ እንደሚገባ ነው የተነገረው በዚሁ መድረክ የጡት ካንሰር ታማሚ የነበሩ ሴቶች ልምዳቸውን ያካፈሉ ሲሆን በተመሳሳይም ስለ ጡት ካንሰር በጤና ባለሙያዎችም ምክር ተለግሷል የብሔራዊ ሎተሪ አስተዳደር ከግንቦት 2013 ጀምሮ በአካሄደው ዘመቻ በ13 ህገወጥ የእድል አዋጪዎች ላይ ክስ መመስረቱን አስታውቋል አስተዳደሩ በማህበራዊ ትስስር ገጹ እንዳስታወቀው ክስ ከመሰረተባቸው ግለሰቦች በተጨማሪ ለ72 ድርጅቶች የጽሑፍ ማስጠንቀቂያ የሰጠ ሲሆን ሰባት ግለሰቦች ይህንኑ ህገወጥ የእድል ጨዋታ ሲያጫውቱ በቁጥጥር ስር ውለው በሶስት ዓመት እስራትና በ50 ብር ተቀጥተዋል ብለዋል በህገወጥ የድል ላይ ባደረገው ዘመቻ ከ ሺህ ብር በላይ መያዙን የጠቀሰው አስተዳደሩ ሁለት የቢንጎ ማጫወቻ ማሽኖችን በቁጥጥሬ ስር አድርግ ያለውን ብለዋል በአዲስ አበባ የተለያዩ አካባቢዎች የሚካሄደውን ጨምሮ በዘጠኝ የክልል ከተሞች ክትትል እያደረገ መሆኑን ያስታወቀው የብሔራዊ ሎተሪ አስተዳደር አገሪቱ ደንብ መሰረት ብቸኛ የገንዘብ ሎተሪ ጨዋታዎችን የማድረግ መብት ያለኝ እኔ ነኝ ፈቃድ ውጭ የፕሮሞሽን ሎተሪ የኮንቬንሽን ቢንጎ ሎተሪ የቶንቦላ ሎተሪ ና የስፖርት ውድድር ውርርድ ሎተሪዎችን የምታካሂዱ እንዳንካሰስ ተጠንቀቁ ብሏል